ቺሊን በደረሰ ጊዜ የማድናውጮች የመከራዮት ልቡን ክፉኛ ሰበረው ይላሉ። የቺሊ ማድናውጮች የሚኖሩት ፍጹም የባርነት የሚባልና መጎሳቆላቸው ነበር። የዚህ ምክንያቱም በአታካማ በረሃ በኮሚኒስትነት ተከሰው ጉዞት የተላኩትን ደግሞ በጎበኘ ጊዜ ይበልጥ ምሬቱ የጨመረ ሆነ። በበረሃው የሚለብሱትን ብርድ ልብስ እንኳን ተነፍገው ነበርና የተጋዙት። የካፒታሊዝም የደምና ሥጋ በዝባዥነት የሚያሳዩ ከሞቱት በላይ ከሚኖሩት በታች ሲል ነበር የግዞተኞቹን ኮሚኒስቶች የምንዱባን ሕይወት በማስታወሻው ያሰፈረው። በላቲን አሜሪካ ታላቁ ተራራ አንዲስ አፈር ገፊ ጭሰኞችም ባየ ጊዜም የሰው ልጅ እንዴት እንዲህ በከፋ መከራ ውስጥ ይኖራል የሚል ተጠየቅ ተፈጠረበት ይላሉም የታሪኩ ጸሐፊዎች። በባለጠጋ የመሬት ባላባቶች ኩርማን ምድር ተሰጥቷቸው የሚያርሱ ጭሰኞች ሕይወት ቅስሙን ሰብሮታልም ይላሉም። ከዚህ ጉዞ ጀምሮ ደስተኛ የሆነበትና የወደፊቱን ራዕይ ይመለከት ዘንድ ብልጭታ የፈጠረለት በአንዴስ ተራራ ላይ ያገኛቸው አብዮተኛ ጓዶች ናቸው። በእነዚህ የተቸገሩና ጎስቋላ ጓዶች ሕይወት ያየሁት እውነተኛውን የሰው ልጅ የልብ ፍቅርና ትብብር እንዲሁም እውነተኛ የዓላማ ታማኝነት ነው ሲልም በማስታወሻው አስፍሯል። በነገራችን ላይ ይህ የሞተር ሳይክል ማስታወሻም በስተኋላ ታትሞ በኒውስዊክስ ጭምር እጅግ ከፍተኛ ሽያጭ ማስመዝገቡ ተመስክሮለታል። በተመሳሳይ ርዕስም ወደ ፊልም ተቀይሮም አዋርድ እስከ ማሸነፍ ደርሷል። አርኔስቶ ቼ ጎቬራም የቢስክሌት ጉዞ በተባለው የሕይወቱ ያልታየውን ያላወቀውን ዓለም ፍተሻም የድፍረት አሰሳ ከአርጀንቲና ጀምሮ ቺሊን፣ ፔሩን፣ ኢኳዶርን፣ ኮሎምቢያን፣ ቬንዙዌላን፣ ፓናማን እንዲሁም የፍሎሪዳ ግዛትንና ከተማዋን ሚያሚን አዳርሷል። በዚህ ሕይወት ቀያሪ ጉዞው ከሁሉም በላይ ወደ ልቡ የገባው የላቲን አሜሪካ አገሮች ድንቅ የተፈጥሮ ሀብት ባለቤትነት እንዲሁም የተፈጥሮ ሀብቶቹ በዓለም አቀፍ ኢምፔሪያሊስቶች መበዝበዝ ነው። በዚህም የተነሣ የብዙሃኑ ሕዝብ ኑሮ የመከራና የምንድዋን መሆኑም እንዲሁም ግና ደግሞ ከዚህ ለመውጣት ይታገሉ ዘንድ ዱር ቤት ያሉ ምንዱባንና ብዙም የማያውቁ ጓዶች ከልብ በመነጭ ወንድማማችነትና የዓላማ አንድነት ለነጻነት በአንዴስ ተራራ ያሳዩ ጽናት እንደዚህም ይቻላል የሚል የትግል መንፈስ የፈጠሩለት የጉዞ ግኝት ነበሩ። እናም ከዚህ ጉዞ በኋላም የሕክምና ትምህርቱን ይከታተልበት ወደ ነበረው ቦነስ አይረስ ዩኒቨርሲቲ ተመለሰ። ለአንድ ዓመት ያህል ወደ ኋላ የቀረበትን የሕክምና ትምህርቱን ከማጠናቀቅም ጎን ለጎን የላቲን አሜሪካ አገሮች እንደ ተለያዩ ሉዓላዊ ግዛቶች መታየት የለባቸውም የሚለውን የጉዞውን ግኝት ይፋ ማድረጉ አልቀረም። በታላቁ የዩናይትድ ስቴትስ አሜሪካ ካፒታሊዝም ኢምፔሪያሊዝም ሥርዓት የሚመራ ጭቆና የወደቀባቸው የስፔን ቅኝ ግዛት ቋንቋ የተጫነባቸው አገሮች ለነጻነት መጥራት ጥያቄ ነው ሲልም አቋሙን ይፋ አደረገም። ለዚህም የሚያቀርበው አመክኖ የላቲን አሜሪካ ሕዝቦች አንድ የሚያደርጋቸው ድህነት፣ ረሃብና በሽታ መሆኑን ተነተነም። ልጅን ከሚድን በሽታ በገንዘብ እጦት ማሳከም ያለመቻልን ያህል ሰቆቃ የለም ሲልም ሙያዊ ትንታኔ አቀረበም። በዚህም የተነሣ ወላጆች ልጆቻቸውን ማጣት ልክ እንደ ትክክለኛ ልማድ እንደ መንግሥትና አስተዳዳሪዎች ጥፋት አለመቁጠራቸው ታላቅ ጥፋት ነውም አለም። መራባቸው፣ መጠማታቸው፣ መጠለያ ማጣታቸው በአጠቃላይም እንደ ሰው ልጅ የተፈጥሮ መብት ያገኙት ዘንድ የሚገባቸውን ሁሉ ማጣታቸውን ተቀብለው ግፍ መቀበላቸው ለዚህ ሁላ ተጠያቂ ጨቋኞች መሆናቸውን ተነተነም። በሱ ትንታኔ ደግሞ የጨቋኞች ራስና የካፒታሊዝም ኢምፔሪያሊዝም አውራም ዩናይትድ ስቴትስ አሜሪካና ተከታዮቿ ናቸው።